በጌታ የተወደዳችሁ የእግዚአብሔር ልጆች በክርስቶስ ኢየሱስ ስም ሰላምና በረከት ጸጋው ይብዛላችሁ። እንደምን አላችሁ? በያለንበት በምሕረቱ የጠበቀን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይህ ታላቅና የተፈራው አምላክ በእያንዳንዱ ቀን እየመራን፣ በእያንዳንዱ ጦርነት ድልን እየሰጠን ለዚህ ቀን አድርሶናል። ዛሬም መጽሐፍ ቅዱስን የምናጠናበት ሌላኛው ክፍል ላይ ደርሰናል። እንደምትመለከቱት የሃይማኖት አባቶችና ነቢያት የተሰኘ መጽሐፍ ሁለተኛውን መጽሐፍ ነው በማጥናት ላይ የምንገኘው። ይህን መጽሐፍ በምናጠናበት ጊዜ መጽሐፍ ቅዱስን የበለጠ ቀርበን እንድንመለከት የሚረዱ መመሪያዎችን እያገኘን ስለሆነ እንግዲህ እስካሁን ድረስ በነበረና በመጣንበት መንገድ ብዙ ትምህርቶች እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ ዛሬም ቢሆን እግዚአብሔር አምላክ በዚህ መጽሐፍ 40ኛው ምዕራፍ የሃይማኖት አባቶችና ነቢያት ምዕራፍ 40 ላይ ያለውን ሀሳብ ነው የምንመለከተው። በባለፈው ክፍል ላይ የነበረውን ለማስታወስ ያህል እስራኤላውያን ከእግዚአብሔር ጋር ባደረጉት ቃል ኪዳን መሰረት እግዚአብሔር አምላክ እነሱን እየመራቸው በእያንዳንዱ አስቸጋሪ መንገድ እንዴት እያሳልፋቸው እንደነበረ ተመልክተናል። ዛሬም ሌላኛውን ውጊያ እንዴት ተዋግተው እንዳሸነፉ ወይም ደግሞ እንዴት እንደተሸነፉ እንመለከታለን። እግዚአብሔር አምላክ እንዲያስተምረን ራሳችን እንደሱ ቀድሰን እንሰጣለን። ቅዱስ አባት እናመሰግናለን፣ እኛ እንድታስተምረን ፈቃድህ ስለሆነ በዚህም ሰዓት በፊትህ ይቀርበናል። አስተምረን አቤቱ፣ የአፌ ቃል የልቤ ሀሳብ በፊትህ ያማረ ይሁን። ያንተን ሀሳብና ፈቃድ እንጂ የራስን እንዳልናገር ቅዱስ መልአክ ከፊቴ እንድቆም ጌታ ሆይ እንድትከለክለኝ እለምንሃለሁ። በነገር ሁሉ አንተ ክበር፣ በጌታ በክርስቶስ ኢየሱስ ስም አሜን። ምዕራፍ 40 በዚህ መጽሐፍ ላይ እንደምትመለከቱት መጽሐፉን ይዛችሁ እንደምትከታተሉኝም ተስፋ አደርጋለሁ። አንዳንዶች ምናልባት ጥያቄም ካላችሁ ጥያቄዎቻችሁን፣ ተጨማሪ አስተያየቶችም ካሉ ብትሰጡን ጥሩ ነው። በምናደርጋቸው ፕሮግራሞች ላይ የበለጠ ተዘጋጅተን እንድንቀርብ ስለሚያግዘን ማለት ነው። በለዓም ስለሚባለው ስለ አንድ ሰው መቼስ ያው ሰውየውን በታሪክ በመጽሐፍ ቅዱስ በተጻፈው እናውቀዋለን ብዬ አምናለሁ። እግዚአብሔር አምላክ ይህንን ሰው እንዴት ባለ ሁኔታ ተጠቀመበት፣ ወይም ደግሞ ይህ ሰው እንዴት ባለ ሁኔታ ለራሱ ፍላጎትና ሀሳብ ተገዥ እንዲሆን ተተወ፣ እነዚህን ነገሮች የምንመለከት ይሆናል። ባሳንን ከተቆጣጠሩ በኋላ ወደ ዮርዳኖስ የተመለሱት እስራኤላውያን ከነአንን በፍጥነት ለመውረር ዝግጅት በማድረግ ከሙት ባህር መግቢያ ላይ በላይ በኩል በሚገኘው በኢያሪኮ ሜዳ በተቃራኒ ከወንዙ አጠገብ ሰፈሩ። አሁን እንግዲህ ጂኦግራፊውን ስንመለከት እስራኤል በጣም ረዥም መንገድ ተጉዟል። ረዥም መንገድ ተጉዘው አሁን ጉዟቸውን ጨርሰው ወደ ከነአን የሚሻገሩበት ድንበር ላይ ደርሰው በከነአንና አሁን እነሱ ባሉበት ቦታ ላይ ምናልባት የሰፈሩበት ቦታ የሰጥም ሸለቆ ነው የሚባለው። በዛ ቦታ መካከል ያለው ምንድን ነው? የዮርዳኖስ ወንዝ ነበር በመካከል የነበረው። እንግዲህ ይህን ዮርዳኖስን ለመሻገር ዝግጅት ማድረግ ነበረባቸው። በዛ በዮርዳኖስ ሸለቆ ያደረጉት ዝግጅት መጠነ ሰፊ ነበረ። እነሱን ጊዜውን በየምዕራፉ በምደርስበት ጊዜ እያጠና እንሄዳለን። እስራኤላውያን በሞአብ ድንበር አቅራቢያ ስለነበሩ ቅርበታቸው በሞአባውያን ዘንድ ሽብር አስከተለ። እዚህ ሞአባ ባለፈው አሞናውያንን ተመልክተናል፣ አሞራውያንን ተመልክተናል። አሁን ደግሞ ሞአባውያን ነው የምንመለከተው። ዛሬ ከሞአባውያን ጋር በነበራቸው ሁኔታ እንዴት ባለ ሁኔታ ነገሮች እንዳደረጉ እንመለከታለን ማለት ነው። እነዚህ ሞአባውያን የሚባሉት ከአሕዛብ ነገስታት አንዱ ነው። ይህ የሞአብ መንግስት ቀደም ሲል ከሞአባውያን በፊት ለመሸሽ ተገደው የነበሩ ዕብራውያን አሁን ግን ግዛታቸውን በቁጥጥራቸው ስር አውለዋል። እንግዲህ ከሞአባውያን በኃይል ነጥቀው የነበረው መሬት አሁን በእስራኤላውያን ይዞታ ስር እንዳለ እንመለከታለን። የባሳን ሰራዊት በደመና አምድ ከተሸፈነው ምስጢራዊ ኃይል በማፈግፈጋቸው ጠንካሮች ምሽጎቻቸውን በዕብራውያን ተይዘዋል። ከተፈጥሮ በላይ የሆነ ኃይል በሚዋጋላቸው ህዝቦች ላይ ውጊያ ለመክፈት ሰራዊታቸውን ማስተባበር ተስፋ አስቆራጭ ውሳኔ መሆኑን የተረዱት ሞአባውያን ጥቃት ሰንዝረው በራሳቸው ላይ አደጋን ለማምጣት አልደፈሩም።
አሁን ነዚ እስላላውያን የሚባሉ ህዝቦች በጦርነት የሚቻሉ አይደሉም የምለው ነገር በህዝብ ሁሉ አምሮ ውስጥ ተቀምጧል። የሚዋጋላቸው አለ። በደመና አምድ እየወረደ የሚዋጋላቸው የሰማይ አምላክ ነው ፈጽሞ አንችላቸው። ስለዚህ እነሱን የማይነካ ነገር ነክተን ችግሩስ ከመንገባ አርፈን ንቀመጥ አሉ ማባውያን። ነገር ግን ፈርዖን እንዳደረገው አስማተኞቻቸውና ጠንቋዮቻቸውን ሰብስበው በእስራኤል ላይ እርግማን በማምጣት በእግዚአብሔር ስለ ላይ አጸፋይ ጥፋት ለመሰንዘር ሞአባውያን ቆርጠው ተነሱ። በጦርነት አንችላቸውም፣ አሁን ግን በአስማትና በጥንቆላ እነዚህን ሰዎች ሽባ እናደርጋቸዋለን ብለው አሰቡ። የሞአብ ህዝቦች በዘግነትም ሆነ በእምነታቸው ከሜዲያማውያን ጋር በቅርበት የተቆራኙ ነበሩ። የሞአብ ንጉሥ ባላቅ ቤተሰቦቹ የሆኑ እነዚህ ህዝቦች ላይ ፍርሃት በመልቀቅ አብረው በእስራኤል ላይ እንድነሳሱ የሚያስችለውን ዘዴ ቀየሰ። እንዲህ የሚል መልእክት ላከባቸው። በሬ የመስክ ሳር ጠራርጎ እንደሚበላ ሁሉ ይህ ሰራዊት በዙሪያችን ያለውን ሁሉ ጠራርጎ የሚያጠፋ ነው፣ ተምች ነው። ስለዚህ የሜሶፖታሚያ ነዋሪ የሆነ በለዓም የተለየ መንፈሳዊ ኃይል እንዳለው በመነገሩ ዝናው እስከ ሞአብ ድረስ ደርሶ ነበር። የእርሱ እርዳታ በእጅጉ ያስፈለገው ባላቅ በለዓምን እንዲጠሩት የሞአብና የሚዲያን ሽማግሌዎች በማስላክ እስራኤላውያንን በመንፈሳዊ ኃይል ተጠቅሞ ሊቋቋማቸው ወሰነ። እንግዲህ በምድር ይህንን ህዝብ የሚችል ኃይል ስለሌለ አንድ ኃይል መንፈሳዊ ኃይል መጥቶ ይህን ህዝብ ካላሰረ በስተቀር መኖር አንችልም። በሬ የመስክ ሳር ጠራርጎ እንደሚበላው ሁሉ ይህ ህዝብ ያለውን ነገር ሁሉ ጠራርጎ የሚያጠፋ ነው። ስለ እስራኤል የተነገረው ነገር እጅግ በጣም ተቃራኒው ነው። እንዳው ከብዛቱ የተነሳ ምድሩን የሸፈነ ህዝብ ከግብፅ ወጥቶ በአቅራቢያ ሰፍሯል። ስለዚህ ይህን ህዝብ መቋቋም ስለማልችል መተ እርገምልኝ፣ ምናልባት ላድርጌ ከሀገሪቱ ላስወጣቸው የምችለው ከዛ በኋላ ሊሆን ይችላል። አንተ የምትባርከው ብሩክ፣ አንተ የምትረግመው እርጉም እንደሚሆን አውቃለሁ በማለት የሞአብ ንጉሥ ወደ በለዓም መልእክተኞችን ላከ። በአንድ ወቅት በለዓም መልካም ሰውና የእግዚአብሔር ነቢይ ነበረ። ነገር ግን ባሳየው ስስትና ስግብግብነት በእግዚአብሔር ላይ ክህደት ቢፈጽምም እርሱ ግን አሁንም ራሱን እንደ እግዚአብሔር አገልጋይ ይቆጥር ነበረ። በለዓም የሚባል ሰው በሜሶፖታሚያ አካባቢ የሚኖር ሰው ነበረ። ይህ ሰው በለዓም እግዚአብሔር ለእስራኤላውያን የሰራውን ስራ በፍጹም ቅርበት ያውቅ ነበር። መልእክተኞቹ ከንጉሱ ይዘው የመጡትን መልእክት ሲያስተዋውቁት ለቀረበለት ገጸ በረከት ሳይሸነገል መልእክተኞቹን ማሰናበር እንደነበረበት ያውቅ ነበር። ሆኖም በንጉሱ ስጦታ የተፈተነው በለዓም መልእክተኞቹ እዚያው እንዲያድሩ በማድረግ ሌሊቱን ጌታን አማክሮ መልስ እንደሚሰጣቸው ቃል ገባላቸው። እስቲ ጌታን አማክሬ የምለኝን ነገር እነግራችኋለሁ፣ እዚህ ደር የምናገረውን ግን ያውቃል የምለውንም ያውቃል። አንዳንድ ጊዜ እንዲህ ነው። እግዚአብሔር ግልጽ የሆነ ብርሃን፣ ግልጽ የሆነ አቅጣጫ አስቀምጦልን እያለ ለማድረግ የምንፈልገውን ነገር ለማድረግ እስቲ ቆይ ልጸልይ እንላለን። እግዚአብሔር ምንድን ነው የምንጸልየው? ምን ምላሽ እንዲሰጠን ፈልገን ነው እግዚአብሔርን የምንጠይቀው? እግዚአብሔር ምን እንድለን እንጠብቃለን? እግዚአብሔር ምን እንድናገረን እንፈልጋለን? ከተናገረን በላይና ውጪ እግዚአብሔር ከህዝቡ ጎን በመሆን የእርሱን እርግማን እስራኤልን እንደማይጎዳ በለዓም ያውቅ ነበር። እስራኤላውያን ለእርሱ እውነተኞች እስከሆኑ ድረስ ማንኛውም በምድር ወይም በገሃነም ያለ የጠላት ኃይል ሊያሸንፋቸው እንደማይችል በለዓም ያውቃል፣ እስራኤልም ያውቃል፣ እኛም እናውቃል። እግዚአብሔር ከእኛ ጋር ከሆነ በእግዚአብሔር ፈቃድ ውስጥ ለእግዚአብሔር ታዛዥ ሆነ እስከኖር ድረስ የሰማይም ኃይል የገሃነምም ኃይል የትኛውም የጠላት ኃይል ሊያሸንፈን አይችልም። መልእክተኞቹ እንዲህ ብለው ነበር፣ አንተ የምትባርከው ብሩክ ነው፣ የምትረግመውም እርጉም እንደሚሆን አውቃለሁ የምለው መልእክት ሲነግሩት የልቡ ኩራት ተሸነገለ። ከእኔ በቀር የለም አለ። ለበለዓም የቀረበለት የከበረ ዋጋ ያለው መሸንገያና ክብርና ማዕረግ ስግብግብ ባህሪውን አማለለው።
መጣበት የነበረው ነገር አስቀድሞ የነበረበት ያሳደገው ያ ስግብግብነቱ እንደገና ተመልሶ መጣበት። ስለዚህ የእግዚአብሔርን ፈቃድ በጽኑ ፈጽማለሁ ያለ ለቁሳዩ ነገር ከነበረው መስገብገብ የተነሳ ለባላቅ ምኞትና ፍላጎት ራሱን አስገዛ። ተመርት ልናገኝበት ያስፈልጋል። ለሊት ላይ የእግዚአብሔር መልአክ ወደ በላም መጣና አብራቸው አትሂድ የተባረከ ህዝብ ስለሆነ አትርገመው ሲል ተናገረ። ጠዋት ላይ በላም ያመነታ ተነሳና መልእክተኞቹን ቢያሰናብትም የጌታን ነገር ግን አልነገራቸውም። ጌታ አትሂድ አላለኝም፣ ከነሱ ጋር አትሂድ አላለኝም ጌታ። ይቅርታ፣ እግዚአብሔር ከነሱ ጋር አትሂድ ብሎኛል ብሎ ለእነዚህ መልእክተኞች አልተናገረም። ምን አለ ግን? አይ ሂዱ በቃ አለ። ሂዱ በቃ እኔ አልሄድም። እግዚአብሔር ነው አትሄድ ያለው። እግዚአብሔር አትሄድ ብሎኛል ብላቸው ጥሩ ነበር፣ ግን በውስጡ ያሰበው ነገር ነበረ። አገኘዋለሁ ብሎ ያለመው ቁሳዊ ስጦታና ክብር መና የቀረበት በለዓም እንደ ሕፃን እያለቃቀሰ አብሬያችሁ እንዳልሄድ እግዚአብሔር ከልክሎኛል፣ እናንተ ግን ወደ አገራችሁ ተመለሱ አላቸው። መጽሐፍ ቅዱስ ሲናገር በሁለተኛ ጴጥሮስ 2:15 ላይ በለዓም የአመፃን ደመወዝ ወደደ ይላል። እግዚአብሔር በጣዖት አምልኮት የሚፈርጀው ስስትና ስግብግብነት በለዓም በወቅቱ የቀረበለትን የመሸንገያ ለመቀበል እንዲቋምጥ አደረገው። ስስትና ስግብግብነት ጣዖትን ማምለክ ነው። ስግብግብ መሆን፣ ስስታ መሆን በእግዚአብሔር አይን ፊት የሚያስጸይፍ ኃጢአት ዛሬም ቢሆን። በዚህም ሰይጣን ሙሉ በሙሉ ስለተቆጣጠረው ለውድቀት ተዳረገ። ያመልከው የነበረው ስስትና ስግብግብነትን ስለነበረ ፈታኙ ምንጊዜም ቢሆን ሰዎችን በምድራዊ ሀብት ንብረትና ክብር እያማለለ ከአምላካዊ አገልግሎት እንዲርቁ ያደርጋቸዋል። ለህሊናቸው አለመጠን መገዛታቸው ከብልጽግና እንዳራቃቸው ሹክ ይላቸዋል። ከዚህ የተነሳ ብዙዎች ጥብቅ ከሆነው ታማኝነት አፈግፍገው ተገፍትረው ያፈነግጣሉ። አንድ የተሳሳተ እርምጃ የሚቀጥለውን እርምጃ ቀላል ያደርገዋል። በዚህም ይበልጥ ልቅና ለከተለሽ ይሆናሉ። አንድ አፈንግጠው በመውጣት ራሳቸውን ለስስትና ለስልጣን ጥም ካስገዙ አያሌ ዘግናኝና አስጸያፊ ድርጊቶች እንዲፈጽሙ የሚገፋፋ ድፍረት ያገኛሉ። ብዙዎች ጥብቅ ከሆነው ታማኝነት ያፈነገጡ ምድራዊ ጥቅም ሊያስገኝላቸው የሚችለውን ዓላማ ለማሳካት እንደሆነ በማውሳት ነገር ግን አንዴ የፈለጉትን ካማሉ በኋላ መንገዳቸውን ቀይረው በደስታ እንደሚመለሱ በመናገር ራሳቸውን ይሸነግላሉ። ራሳቸውን ከሰይጣን ወጥመድ ውስጥ የሚከቱት እንደዚህ አይነት ሰዎች ብዙውን ጊዜ ከገቡበት ማጥ አምልጠው መውጣት አይችሉም። ሲወጡም አላየንም ብዙውን ጊዜ። ለስልጣንና ለሹመት ጌታ ኢየሱስን እየሸጡ ስንት ናቸው? ለሀብትና ለቁሳቁስ ጌታ ኢየሱስን እየሰጉ ስንት ናቸው? በመሰጉያዎች ላይ አንዳንድ ጊዜ እንዲህ ይላሉ፣ እኔ ነገር አግኝቼ እመለሳለሁ። ወገኔ፣ ከዛ በኋላ ያለው ሰይጣን ነው ሊመልስህ አይደለም የሚወስድህ፣ ጠላት ነው ያሳሳቀ ነው የሚወስድህ። የቆፈረውን ጉድጓድ ፈጽሞ ልትመለከት አትችልም ከነዛ ነገሮች በስተኋላ። አይምሰልህ፣ ሰይጣን ነፃ እራት ለማንም ሰው ጋብዞ አያውቅም። ብዙ ሰዎች የሰይጣንን ግብዣ ተቀብለው ሄደዋል፣ በልተን እንመጣለን ብለው ግን እዛው ቀርተዋል። ትምህርት ነው የበለዓም ትምህርት ዛሬ፣ ታሪክ ለእኛ ዛሬ። እግዚአብሔር ካስቀመጠለት ገደብ አልፎ ሰው ሲሄድ የሚጠብቀውን ኃይል አያገኝም፣ ብቻውን ነው የሚቀረው። እግዚአብሔር አምላክ የሚሰጥንን አቅጣጫ ተከትለን እንድንሄድ እንጂ በራሳችን ፍርድ አእምሯችን ወደሚመራን መንገድ ሁሉ እንድንነዳ አይፈልግም፣ አይፈቅድምም። የፈለገ ጦርነት ቢኖር እግዚአብሔር ከህዝቡ ጎን ነው ያለው። መልእክተኞቹ ነቢዩ አብሯቸው ለመመለስ ፈቃደኛ አለመሆኑን ለባላቅ ሲነግሩት እግዚአብሔር እንደከለከለው አድርገው ግን አላቀረቡለትም። እግዚአብሔር የነገረውን በለዓም ለመልእክተኞቹ አልነገራቸውም። እግዚአብሔር ከልክሎኛል አለ። እነዚህ መልእክተኞች ሄደው ደግሞ ለባላቅ ለንጉሱ የነገሩት ምንድን ነው? ለመሄድ አልፈለገም አሉ እንጂ
እግዚአብሔር ከልክሎኛል ብሏል ብሎናል አላሉት። መልእክቱ እየተዛባ ሄደ። እንግዲህ ከዚህ በኋላ በላቅ ያሰበው ምንድን ነው? የሚሰጠው ስጦታ አነስተኛ እንደሆነ ገምቶ ነው አለ። ስለዚህ ወደ እኔ በአፋጣኝ ለመምጣት ራስን የሚያዘጋጅ ነገር አይኑር። ወሮታውን በእጅጉ ከፍላለሁ፣ የምትለውን ሁሉ አደርጋለሁ። ስለዚህ መተህ ይህን ህዝብ እርገምልኝ የሚል ተጨማሪ ኃይል ተጨማሪ ግብረ ኃይል ጨምሮ ልጁን ጨምሮ ባለስልጣናትን ጨምሮ እንደገና ወደ በልዓም መልእክተኞችን ላከ። በልዓም ለሁለተኛ ጊዜ አሁንም ተፈተነ። ለመልእክተኞቹ በሰጠው ምላሽ ታላቅ ታማኝነትና ህልና እንዳለው ያሳየው በልዓም የእግዚአብሔርን ፈቃድ ይጥስ ዘንድ ወርቅና ብር ሊያማለው እንደማይችል አረጋገጠላቸው። እኔ የእግዚአብሔርን ፈቃድ ነው እንጂ ማደርገው ብርና ወርቅ ፕሪቴንሽን ነው፣ አስመሳይነት። ብዙዎች እንደዛ ነው ማለት። ሆኖም የንጉሱን ጥያቄ ዳን ለማድረስ ልቡ ያመነታው በልዓም ምንም እንኳን በዚህ ዙሪያ አምላካዊ ፈቃድ ግልጽ ሆኖ ቢቀመጥለትም ኃያሉን አምላክ እንደ ሰው ማሳመን ይችል ይመስል እርሱን አክሎ ሊጠይቅ የሚፈልገው ነገር መኖሩን ለመልእክተኞቹ ገለጸላቸው። ዛሬም እስቲ የሚጠይቀው ነገር አለ አለ። የእግዚአብሔርን ሐሳብ ለማስቀየር ይሞክራለው ነው። ወዳጆቼ እግዚአብሔር አታድርጉ ያላችሁን ነገር፣ ተው ያላችሁን ነገር እግዚአብሔርን ለማሳመን ጥረት አታድርጉ። እግዚአብሔር ሐሳቡን አይቀየር። ሰው አይደለም እግዚአብሔር። እግዚአብሔር አይዋሽም። ለሰው ልጆች ከሚጠቅመው አንድ ነገር እንኳን ለሰው ልጆች አይከለክልም። የማይጠቅምን ደግሞ አንድ ነገር ለማድረግ አይፈልግም። ነገር ግን ሰዎች በዛ መንገድ እንሄዳለን ካሉ እግዚአብሔር አይከለክልም። ለሐሳባቸው አሳልፎ ይሰጣቸዋል። ጌታ እንደገና እንዲህ አለ። በሌሊት ተገለጠለት። እነዚህ ሰዎች የመጡት እንዴት ትሄድላቸው እስከሆነ ድረስ አብራቸው ሂድ አለ። ለማየት ፈልጓል። ሊከለክለው የሚችል ኃይል እንደሌለ በልዓም አውቋል። አስመስሎ እግዚአብሔርን እያለ ነው እንጂ የእግዚአብሔርን ፈቃድ ለመከተልን ፈቃደኛ አይደለም። ጌታ ግን እንዲህ አለው፣ ሂድ በቃ አብራቸው ሂድ። ነገር ግን ልጓሙ በእጄ ነው ያለው አለ። ልጓሙን አላነሳም ካፌ። የሚፈልገውን አደርግብሃለሁ፣ እጠቀምብሃለሁ፣ መሄዱን ግን ሂድ አለው። በልዓም ለመሄድ ወሰነ። በሚሄድበት ጊዜ የእግዚአብሔርን መልእክት ይዞ ሳይሆን ለመሄድ የፈለገው ያንን ያለመውን ነገር ለማግበስበስ ነበር ያሰበው። የበልዓምን ቁርጥ ሐሳብ የተረዳው ጌታ የልቡን ፈቃድ እንዲፈጽም ፈቀደለት። ነገር ግን በራሱ ሐሳብ ጸንቶ የነበረው በልዓም የጌታን ስልጣን ተጠቅሞ የገዛ መንገዱን ለማሳካት አለመ እንጂ የእግዚአብሔርን ፈቃድ ለመፈጸም ምኞት አልነበረው። በተመሳሳይ ጎዳና የሚከተሉ አያሌዎች ዛሬም አሉ። ከገዛ ዝንባሌያቸው ጋር እስካልተጣረሰ ድረስ የተሰጣቸውን ኃላፊነት ከዳር ለማድረስ ችግር የለባቸው። እደግማለሁ። ከገዛ ዝንባሌያቸው ጋር እስካልተጣረሰ ድረስ የተሰጣቸውን ኃላፊነት ከዳር ለማድረስ ችግር የለባቸውም። በመጽሐፍ ቅዱስ ላይ በግልጽ የተቀመጡ ተጨባጭ ማስረጃዎች ከእነሱ ምኞትና ፍላጎት ጋር ስለማይጣጠሙ አምላካዊውን ቃል ትተው ተግባራቸውን እንዲነግራቸው ወደ እግዚአብሔር በማምራት ረዘም ላለ ጊዜ በጽናት ይጸልያሉ። እግዚአብሔር ግን የሚላቸው ነገር ምንም የለም። ለእነዚህ ሰዎች እግዚአብሔር እንዲህ ይላል፣ ህዝቤ አላደመጠኝም። ስለዚህ በገዛ ፈቃዳቸውና እቅዳቸው እንዲሄዱ አሳልፌ ለደንዳናው ልባቸው ሰጠዋቸው ይላል መዝሙር 81 11 እና 12 ላይ። አንድ ሰው ማድረግ የሚገባውን ነገር በግልጽ መመልከት ሲችል ከተግባሩ ለማፈግፈግ እግዚአብሔርን በጸሎት አይለምንም። ይልቁንም የተጠየቀውን ይፈጽም ዘንድ በትሕትና ዝቅ ባለ መንፈስ መለኮታዊ ብርታትና ጥበብ እንዲሰጠው ይለምን። አንድ ሰው ማድረግ የሚገባውን ነገር በግልጽ መመልከት ሲችል ከተግባሩ ለማፈግፈግ እግዚአብሔርን በጸሎት ምንም ነገር አይለምን። ነገር ግን የተጠየቀውን ይፈጽም ዘንድ በትሕትናና ዝቅ ባለ መንፈስ መለኮታዊ ብርታትና ጥበብ እንዲሰጠው እግዚአብሔርን ይለምን። መመሪያው ይሄ ነው። ራሳችን እንጂ የምንሸነግለው እግዚአብሔርን መሸንገል ፈጽሞ አንችልም። በልዓም እንዳደረገው ሞዓባውያን ጣዖት አምላኪዎችና ዝቅ ያለ ግብረ ገብ የነበራቸው ሕዝቦች ቢሆኑም ነገር ግን በደለኝነታቸው ከተቀበሉት ብርሃን አኳያ ሲታይ የበልዓምን ያህል ታላቅ አልነበረም። ከበልዓም ይሻላሉ ማለት በልዓም የእግዚአብሔር ነቢይ ነኝ እስካለ ድረስ የምናገረውን ሁሉ በመለኮታዊ ስልጣን ብቻ መሆን ነበረበት። ስለዚህ እግዚአብሔር የሚሰጠውን መልእክት ከመስጠት ውጪ እርሱ እንደመረጠ እንድናገር አልተፈቀደለትም።
መለኮታዊ ትእዛዝ እኔ የምነግርህን ብቻ አድርግ የሚል ነበር። በላምን ለመጥራት ከሞዓብ የመጡት መልእክተኞች በጠዋት መጥቶ ቢሆን አብሯቸው እንዴት ተፈቅዶለት ነበር? ነገር ግን በበላም መዘግየት የተረበሹትና ሌላ እንብታ የተጠባበቁ መልእክተኞች ከዚህ በኋላ ስለመጡበት ጉዳይ ዳግመኛ ሳያነሱ ወደ ሀገራቸው ለመመለስ አሰቡ። ምንም እንኳን ለባላቅ ጥያቄ ሽታውን ሲገልጽ የሚችልበት ያንዳንዱ ምክንያት ቢዘጋ፣ በላም ግን ጎሮታውን ለማግኘት በመቁረጡ አያውን ጭኖ ተነሳ። መለኮታዊ ፈቃድ ሊቀየር እንደሚችል ፍራት የገባው በላም የሚያገኘውን ጥቅም ያሰበ መንገዱን በጉጉት በፍጥነት ለመሄድ ተነሳ። በዚህን ጊዜ እግዚአብሔር በመንገዱ ላይ ሊቋቋመው ወጣ። በመንገዱ ላይ ቆመ። የእግዚአብሔር መልእክተኛ የተመለከተችው አህያ ከመንገድ ወጣ እርሻው ስገባች። በላም አህያይቱን በጭካኔ በመምታት ወደ መንገድ ቢመልሳትም መልአኩ በድጋሚ በቀኝና በግራ ግንብ ባለበት ጠባብ መተላለፊያ ላይ ቆመ። መልአኩን ተከትላ የፈራችው አህያ ወደ ግንቡ ተጠግታ የበላም እግር ከግንቡ ጋር ጣበቀችው። ሰማዩን ጣልቃ ገብነት መመልከት ያልቻለውና እግዚአብሔር መንገዱን እንደዘጋበት ያላወቀ በላም በአህያ ተበሳጭቶ መታት። ጉዟን እንድትቀጥል አስገደዳት። በድጋሚ የእግዚአብሔር መልአክ ወደፊት ሄዶ ቀኝና ወደ ቀኝም ወደ ግራም መተላለፊያ በሌለበት ጠባብ ቦታ ላይ ቆመ። የሚያስፈራው መልአክ የተመለከተችው ምስኪን አህያ በፍራት በመንቀጥቀጥ ይጋልብባት ከነበረው በላም በታች ተኛች። አሁን የበላም ንዴት ወሰን ከማጣቱ ከበፊቱ እጅግ በከፋ መልኩ በበትሩ ደበደባት። እግዚአብሔር አሁን የአህያዋን አፍ ከፈተ። ሁለተኛ ጴጥሮስ ምዕራፍ 2 16 ላይ መናገር የማይችል አህያ በሰው ቋንቋ ተናግሮ የነቢዩን እብደት ገታ ይላል። አህያዋም እንዲህ አድርገህ ሶስት ጊዜ መታኝ ምን አድርገብህ ነው አለችው። በጣም ይጨንቃል። ገባን ነው የነቢዩን እብደት ቃል ልላት አህያ በሰው ቋንቋ ተናግራ አገደችው። ጉዞ በመጓተቱ የተበሳጨው በላም ከሰው ጋር እንደምናገር ለሰው ለአህያዋ መለሰላት። ስላላገድሽብኝ ነው አላት። አልደነገጠም። ከፊቱ ላይ ያለው አእምሮውን የሞላው በልቡ ውስጥ የሞላው ነገር በሙሉ ብርና ወርቅ ነው። እዛ ጋር ያለው የሞዓባውያን አምላክ የሚሰጠው በላቅ የሚሰጠው ያ ነው። የገዛ የሚጋልብባትን አህያውን እንኳን መግደል ያልቻለው አስማተኛው ነቢይ መሳዩ በላም የእግዚአብሔርን ሕዝብ ረግሞ አቅመቢስ ሊያደርግ እየተጓዘ ነበር። በላም አይኖቹ የተከፈቱለትና የተመዘዘ ሰይፍ ይዞ በመንገዱ ላይ የቆመ መልአክ ሲመለከት ጎንበስ ብሎ በግንባሩ ተደፋ። መልአኩም አህያህን እንዲህ አድርገ ሶስት ጊዜ የመታት ለምንድን ነው? መንገዴ በፊቴ ጠማማ ስለሆነ ልቃወሜ ወጥቻለሁ። አህያይቱ አይታን ሶስት ጊዜ ከፊቴ ዘወር ባትል ኖሮ በእውነት እስካሁን አንተን በገደልኩ አህያህን ግን በሕይወት ባታውቋት ነበር አለ። በላም በጭካኔ በደበደባት ምስኪኑ አህያ አማካይነት ሕይወቱ መትረፉን ተመለከተ። ራሱን የጌታ ነቢይ አድርጎ የጠራው አይኖቹ እንደተከፈቱ እያሰበና በሌት ራእይ የተቀበለ ነገር ግን በስስትና ጥቅም ፍለጋ በመታወሩ ለአህያ የታያትን መልአክ መመልከት አልቻለም። የእግዚአብሔር አምሳል የሆነውን የክርስቶስ የክብሩን ወንጌል ብርሃን እንዳዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውሯል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ በተከለከለው መንገድ እየሄዱና መለኮታዊውን ሕግ እየጣሱ እግዚአብሔርና መላእክቱን እየተቃወሟቸው መሆኑን መመልከት ያልቻሉ ስንቶች ናቸው? እነዚህ ሰዎች ልክ እንደ በላም ውድመት ከሚያስከትል መንገዳቸው እንዲታቀቡ በሚከለከሏቸው ላይ ብስጩ ናቸው። በላም ለአህያ ባሳየ ባህሪ የተቆጣጠረው መንፈስ ምንነት ገለጸ። ጻድቅ ሰው ለእንስሳቱ ይራራል፣ ክፎች ራሩ ቢባል እንኳን ዞሮ ዞሮ ስራቸው ጭካኔ ነው ይላል መጽሐፍ ቅዱስ ምሳሌ ምዕራፍ 12:10 ላይ።
ጻድቅ ሰው ለእንስሳቱ ይራራል። ክፎች ራሩ ቢባሉ እንኳን ዞሮ ዞሮ ስራቸው ጭካኔ ነው። እንስሳትን መደብደብ ወይም ተገቢውን አያያዝ በመንፈግ ስቃይ እንዲደርስባቸው መተው ኃጢአት መሆኑን የሚያስተውሉ ጥቂቶች ናቸው። ሰውን የፈጠረ አምላክ እንስሳትን በመፍጠሩ ምህረቱ በፍጥረቱ ላይ ነው የሚለውን መዝሙር 145 ቁጥር 9 ላይ የተጻፈውን የማነቡ ብዙዎች ናቸው። እንስሳት ሰውን እንዲያገለግሉ በመፈጠራቸው ሰዎች እንስሳትን የማሰቃየት መብት እንደሌላቸው የሚያውቁ ጥቂት ናቸው። በሰው ኃጢአት የተነሳ ፍጥረት ሁሉ በምጥ ጊዜ እንዳለ ስቃይ በመቃተት ላይ እንደሚገኝ ሮሜ ምዕራፍ 8 22 ላይ ተጽፎ እንመለከታለን። ስቃይና ሞት ለሰብአዊ ዘር ለሰብአዊ ፍጡር ብቻ ሳይሆን እንስሳትም ጭምር አይቀሬ የሆነ ችግር እየተጋፈጡ እንደሆነ የሚያስተውሉ ጥቂት ናቸው። ወገኖቼ እጅግ በጣም ዘርፈ ብዙ የሆኑ ችግሮች ናቸው ያሉት በዚህ ዓለም ላይ ዛሬም ቢሆን። ስንት ስቃይ ነው የምንመለከተው በእንስሳት ላይ። እግዚአብሔር አይገደውም ለእነዚህ እንስሳት? ይገደዋል። አይመለከተውም? ይመለከታል። በለዓም ሲገርፋት እግዚአብሔር ይመለከት ነበር። ዛሬም እያንዳንዱ ሚስዩዝ የምናደርገው ነገር በእግዚአብሔር ፊት የተመዘገበ ነው። ንስሐ ልንገባ የክርስቶስን ባህሪ ልናሳይ ይገባል ለእንስሳትም እንኳን ጭምር። ገዢያቸው አምላካቸው ሩሩህ ነው። መጋቢያቸው ሩሩህ ነው። የሚያኖራቸው አምላክ ነው። ለእንስሳት እንኳን የሚገባቸውን ርኅራኄ ልናሳያቸው ይገባል። በእርግጥ ሰው ዛሬ ልቡ የአውሬ በሆነበት ልክ እንደ ናቡከደነጾር ልቡ ተለውጧል። ዛሬ ሰው እንኳን እንደ እንስሳ እንደ አራዊት በሚታይበት በዚህ ዘመን ለእንስሳት መራራት በእርግጥ አፍረት ነው። የእግዚአብሔር ቃል ግን ጻድቅ ሰው ለእንስሳው ነፍስ ይራራል ይላል። የሰው መተላለፍ በእግዚአብሔር ፍጥረት ላይ ስቃይ ያመጣ እንደመሆኑ ሰብአዊ ፍጡር ይህን ስቃይ ለማቅለል እንጂ ለማክበድ መስራት የለበትም። እንስሳቱ የግሌ ናቸው በሚል አስተሳሰብ ስቃይ የሚያደርስባቸው ሰው ወኔ ቢስና አምባገነን ነው። በሰውም ሆነ በእንስሳት ላይ ህመም የመፍጠር ተፈጥሮ ሰይጣናዊ ነው። ምስኪኖቹ እንስሳት የደረሰባቸውን በደል መግለጽ ስለማይችሉ ብዙዎች በእነሱ ላይ የሚፈጽሙት የጭካኔ ተግባር ሳይታወቅ የሚቀር ይመስላቸዋል። ነገር ግን እነዚህ ሰዎች አይን እንደ በለዓም መገለጥ ቢችል ኖሮ በሰማይ ችሎት የሚመሰክርባቸው መልአክ በፊታቸው መቆሙን በተመለከቱ ነበር። ጥንቃቄ እናድርግ፣ እንጠንቀቅ። እግዚአብሔር ለፈጠረው ለእያንዳንዱ ነገር ያገባዋልና። እንግዲህ የእግዚአብሔር መልአክ ሲመለከት በፍርሃት የተዋጠው በለዓም በእግዚአብሔር ፊት ተዘረረ። ኃጢአት ሰርቻለሁ አለ። እኔን ለመቃወም መንገዱ ላይ መቆምህን አላወቅኩም። አሁን አንተ ደስ የሚያሰኝ የማትሰኝበት ከሆነ ይመለሳለሁ። ዋጋ የለው። የበለዓም ንስሐ በዓለም ሁሉ ላይ የሚታየው ይህ መንፈስ ነው። ለዚህ እግዚአብሔር እንዲህ አለ፣ በለዓም በጀመረው መንገድ እንዲቀጥል ቢፈቀድለትም ነገር ግን የምናገራቸው ቃላት ከመለኮታዊ ኃይል ቁጥጥር ስር ናቸው የሚል ማረጋገጫ እንደገና ተሰጠው። ምንም አይነት ነገር ማድረግ እንደማይችል፣ ምንም አይነት እርግማን ማውረድ እንደማይችል እግዚአብሔር አምላክ እንደሚቆጣጠረው ለበለዓም ተነገረው። በዛን መንገዱን ቀጠለ፣ ወዳሰበበት ቦታ ደረሰ። በዛም በላቅ ያለ ወሮታ ሊከፍል ተዘጋጅቶ እያለ በላቅ በለዓም በመዘግየቱ መገረሙ ገለጸለት። በለዓምም ይኸው አሁን መጥቻለሁ፣ ግን እንዲያው ማንኛውም ነገር መናገር እችላለሁን? እኔ መናገር የሚገባኝ እግዚአብሔር በአፈ ያስቀመጠውን ብቻ ነው በማለት መለሰለት። በለዓም በተጣለበት ገደብ በእጅጉ ተስፋ ቆርጧል። ጌታ አንደበቱን ስለሚቆጣጠር አስቦት የነበረው ሁሉ ሊሳካ እንደማይችል ፍርሃት ገብቶታል። ታላላቅ ሹማምንቶች ጋር በመሆን በታላቅ አጀብ በለዓም የዕብራውያኑን ሰራዊት ሊመለከት ወደሚችልበት ባሞት በዓል አወጣው። ከፍ ያለ ተራራ ላይ ተመልክቷል። ህዝቡ በታችኛው በሸለቆ ላይ ሰፍሯል። ነቢዩ ከወጣበት ከፍታ ላይ ሆኖ የእግዚአብሔርን ምርጥ ህዝቦች ተመለከተ። እስራኤላውያን ከአጠገባቸው ስለነበረው ዱለታ የሚያውቁት አንዳችም ነገር አልነበረም።
ቀንና ሌሊት ያለማቋረጥ ስላልተለያቸው አምላካዊ ጥበቃና ጥንቃቄ የነበራቸው እውቀት ምን ያህል ውሱን ነው! የእግዚአብሔር ህዝቦች ግንዛቤ ምን ያህል በጽልመት የተዋጠ ነው! በዘመናት ያሉ ህዝቦች አምላካዊውን ፍቅርና ምህረት ለማስተዋል እንዴት ዘገምተኞች ናቸው! የእግዚአብሔር ህዝቦች ስለ እነሱ የቀረበውን አስደናቂ የእግዚአብሔር ኃይል ለይተው መመልከት ቢችሉ ኖሮ ስለ ንጉስነቱና ስለ ኃያልነቱ ልባቸው በምስጋና በተሞላ ነበር። እግዚአብሔር ልባችን በምስጋና የተሞላ ያድርገው። ባላቅ ይዶልታል ከባለሟሎቹ ጋር፣ ከሽማምንቱ ጋር፣ ከሌሎቹ የሞአብ ነገስታት ጋር ሆኖ ዙሪያቸውን ሰፍሯል። እርግማን አለ። በአምላኮቻቸው ይምላሉ፣ ይገስታሉ፣ መስዋዕቶችን ይሰዋሉ፣ ደም ያፈሳሉ፣ ሞራ ይገልጣሉ፣ ብዙ ሟርትና ጥንቆላ ያደርጋሉ። የእግዚአብሔር ህዝብ ግን በጸጥታ በሸለቆ ላይ ሰፍሯል። እግዚአብሔር ዛሬም ለዘላለም በህዝቡ ዙሪያ ነው ያለው። ወገኖቼ ታውቃላችሁ በዙሪያችሁ ማን እንዳለ? ስንት ባላቆችና በላአሞች እንዳሉ ታውቃላችሁ ወይ? በንብረታችሁ ላይ የሚዶልቱ፣ በነፍሳችሁ ዙሪያ የሚዶልቱ፣ በስራችሁ ላይ የሚዶልቱ፣ በቤተሰባችሁ ላይ የሚያሾፉ፣ የሚዶልቱ፣ የሚያሟርቱ፣ የሚጠነቁሉ፣ ከዋክብት የሚጠሩ፣ ሞራ የሚገልጡ፣ የሰማይን ኃይላት ለማጥናት የሚሞክሩ ስንት አሉ? የእግዚአብሔር ጥበቃ ምን ያህል ሰፊ እንደሆነ እንዴት እናውቃለን? እግዚአብሔር የምስጋና ልብ ይስጠን፣ የሚያመሰግን ህይወት ይስጠን። ዛሬም ባላቆች ሞልተዋል። ሳናውቅ ዙሪያችንን የሚያደቡ፣ በበረሃ የሚመክሩ፣ ቢቻላቸው ይህን የእግዚአብሔርን ህዝብ ጠራርገው ሊያጠፉ የሚችሉ። አዎ፣ ከዛ በኋላ ያን ተመለከተ። ጣዖት አምላኪዎቹ ሞዓባውያን የበለዓምን ጭንቅላት ለመቆጣጠር እየቻሉ ነበረ። በለዓም ለሰይጣን ኃይል ተገዝቶ ራሱን በጨለማ ውስጥ በመክተቱ እውቀቱ ሞኝነት፣ መንፈሳዊ ራዩ ደግሞ በህይወት የሌለው ነበር። በለዓም ባዘዘው መሰረት 7 መሰዊያዎች እንዲቆሙ ተደረገና በእያንዳንዱ ላይ መስዋዕት ቀረበ። ከዛም በለዓም ጌታ የሚገልጥለትን ሁሉ ለባላቅ እንደሚያሳውቀው ቃል በመግባት እግዚአብሔርን ልገናኝ ወደ አንድ ገላጣ ኮረብታ ሄደ። ከዛ በኋላ በጉጉት ይጠባበቁ ነበር ይህ ሰውዬ ተመልሶ እስኪመጣ ድረስ። በለዓም እንዲህ ብሎ ተናገረ። ባላቅ ከአራም አመጣኝ አለ። የሞዓብ ንጉሥ ከምስራቅ ተራሮች ና፣ ያዕቆብን እርገምልኝ፣ መተህም እስራኤልን አውግዝልኝ አለ። እግዚአብሔር ያልረገመውን እኔ እንዴት ረግማለሁ? እግዚአብሔር ያላወገዘውንስ እንዴት አወግዛለሁ? ከዓለታማ ተራሮች ጫፍ ላይ ሆኜ አየዋለሁ፣ በከፍታዎች ላይ ሆኜ እመለከታለሁ። ተለይቶ የሚኖረውን ራሱን ከሌሎች ህዝቦች ጋር የማይቆጥረውን ህዝብ አያለሁ። የያዕቆብን ትቢያ ማን ቆጥሮ ይዘልቃል? የእስራኤልስ ሩብ ማን ይቆጥረዋል? የጻድቅ ሰው ሞት እኔ ልሞት፣ ፍጻሜም የእርሱ አይነት ፍጻሜ ትሁን ብሎ በለዓም ተናገረ። ትንቢት ተናገረ። ራሱን ለይቶ የሚኖረው ከህዝብ በላይ ራሱን ከፍ አድርጎ የሚኖረው ህዝብ እመለከታለሁ አለ። ይህ ህዝብ የተለየ ህዝብ ነው። በለዓም እስራኤልን ለመርገም መምጣቱን ቢያምንም፣ ነገር ግን ከአንደበቱ የወጡ የነበሩ ቃላት በሙሉ ከልቡ ሀሳብ ጋር በቀጥታ የሚቃረኑ ነበር። የሚያስበውን አይደል የምናገረው እግዚአብሔር ልጓሙን ስለያዘ ብቻ ነበር። ልቡ በእርግማን ተሞልታ እያለ በረከት በምታወርድበት ቁጥጥር ስር ወድቃ ነበር። በለዓም እስራኤልን አሰፋፈር ሲመለከት በህዝቡ ብልጽግና በእጁ ተደነቀ። ስለዚህ ህዝብ የቀረበለት መረጃ እስራኤላውያን ስድና አለሌ እንደሆኑ፣ ሀገሪቱን የሚያረቁቱ ነቀዞች ከአጎራባች ሀገሮች ስጋት የሚፈጥሩ እንደሆነ፣ በአንድ ቦታ ተረጋግተው የማይኖሩ ዘላቦች ተደርገው ነበር የቀረቡለት። አሁን ግን አደረጃጀታቸውን ተመለከተ፣ አሰፋፈራቸውን ተመለከተ፣ ምን አይነት ዲስፕሊን ያላቸው እንደሆኑ፣ ሰራዊታችሁ እንዴት ያለ የታነጸ እንደሆነ ተመለከተ። ዕብራውያን በእግዚአብሔር ፊት ሞገስ ያገኙ ህዝቦች መሆናቸውና ይህ የተለየ ባህሪያቸው የእርሱ የተመረጡ ህዝቦች እንዳደረጋቸው በለዓም በትክክል አስተዋለ። ከዛ በኋላ ተለይቶ የሚኖረውን ህዝብ አያለሁ አለ። ዛሬም እግዚአብሔር ይህንን ቃል ይነግረናል። ራሱን ከሌሎች ህዝቦች ጋር የማይቆጥረውን ህዝብ አያለሁ። እነዚህ ቃላት ስለ እስራኤል በተነገሩበት ወቅት ህዝቡ ቋሚ መኖሪያ ያልነበረው ከመሆኑ በተጨማሪ ባህሪያቸው፣ መልካም ምግባራቸውና ልምዳቸው ለበለዓም እንግዳ ነበሩ።
አሁን ግን እነዚህ ትንቢቶች በሚያስተንቅ መልኩ በድህረ እስራኤል ታሪክ ፍጻሜ ያገኙ። እስራኤላውያን በግዞት በህዝቦች መሃል ተበትነው በሚኖሩባቸው ዘመናት በሙሉ ከሌሎች የተለዩ ሆነው ኖረዋል። በተመሳሳይ ሁኔታዎቹ እስራኤላውያን የእግዚአብሔር ህዝቦች ምንም እንኳን በህዝቦች መካከል ተበታትነው ቢገኙም ነገር ግን ሰማያዊ ዜግነት ያላቸውና በጊዜያዊነት በምድር የሚመላለሱ ህዝቦች ናቸው። ልናስተውል ያስፈልጋል። ከህዝቦች ጋር ተመሳስለው የማይኖሩ ህዝቦች ናቸው የእስራኤል ህዝቦች። እኔና እናንተስ? ተለይተው የሚኖሩ ህዝቦች ነው ያለው። ራሱን ከሌሎች ህዝብ ጋር የማይቆጥረውን ህዝብ አያለዋል። እግዚአብሔር ይህን ህዝብ መመልከት ይፈልጋል። ዛሬ ቢሆን በዓለም ውስጥ የተበተነ ግን የእግዚአብሔርን ክብር ከፍ አድርጎ የሚያሳይ በዲስፕሊን፣ በአመጋገብ፣ በአለባበስ፣ በኑሮ ዘይቤ በሙሉ የሰማይ ዜጋ መሆኑን የሚያሳይ ህዝብ እግዚአብሔር አምላክ ዛሬ ማየት ይፈልጋል። ዓለምን ማየት ይፈልጋል። እስከ ዘመን ፍጻሜ የሚቀጥል ትንቢት ነበረ ይናገር የነበረው በለዓም። በለዓም እንደ ህዝብ የዕብራውያን ታሪክ ብቻ ሳይሆን እስከ ምድር ታሪክ መዝጊያ የምንለውን የእውነተኛው የእስራኤል ቁጥር በቁጥር ማደግና መበልጸግ ተመልክቶ ነበር። እግዚአብሔርን የሚወዱና የሚፈሩ በእርሱ ዘንድ ልዩ ሞገስ እንደሚያገኙ ተመልክቷል። በጽልመታዊ የሞት ጥላ ሲያልፉ በአምላካዊ ክንዶች እንደሚያርፉ፣ ሞትን ድል አድርገው ከመቃብር ሲነሱ፣ የክብር አክሊል ሲደፉ፣ ሲከበሩና ሕያው ሆነው ለዘላለም ሲኖሩ በለዓም ተመለከተ። የዳኑት በአዲስቱ ምድር ፍጻሜ በሌለው ደስታና ፍስሐ ሲኖሩ ተመለከተ። ነቢዩ ይህንን ድንቅ ትዕይንት አትኩሮ በመመልከት እንዲህ ሲል ጮኸ። የያዕቆብን ትቢያ ማን ቆጥሮ ይዘልቃል? የእስራኤልንስ ሩብ ማን ይቆጥረዋል? ብሎ ተናገረ። በለዓም በእያንዳንዱ አናት ላይ የክብር አክሊል ተደፍቶ ሲመለከት፣ በእያንዳንዱ ፊት ገጽታ ላይ የደስታ ጨረር ፈንጥቆ ፍጹም በሆነና ባልተገደበ ደስታ ዘላለማዊን የተሞላውን ዘላለማዊን ህይወት ሲመለከት፣ በለዓም በጽኑ ጸሎት ጸለየ። የጻድቁን ሞት እኔ ልሞት፣ ፍጻሜም የእርሱ አይነት ፍጻሜ ትሁን ብሎ ጸለየ። ሳያውቀው ተመኘ፣ ሳይኖርበት ናፈቀ። እንዴት አስደናቂ ትግል ነው የምንመለከተው። በለዓም የእግዚአብሔር የሰጠውን ብርሃን የሚቀበል ተፈጥሮ የነበረው ሰው ቢሆን አሁን ከአንደበቱ የወጡ ቃላት በእውነት የእርሱ በሆኑ ነበር። ልቡ ሌላ፣ የምናገረው ሌላ ነበር። ከሞዓባውያን ጋር የነበረው ማንኛውም ግንኙነት ወዲያውኑ ተቋርጦ ጥልቅ በሆነ ንስሐ ወደ እግዚአብሔር በመመለስ አምላካዊ ምሕረት ሳያመነታ በተቀበለ ነበር። ነገር ግን በለዓም ጻድቅ ያልሆነውን ደሞዝ በመውደድ የቀረበለትን ውሮታ እጁ ለማስገባት ቆርጦ ተነሳ። እስራኤልን የሚያወድምና ድምጥማጣቸውን የሚያጠፋ ደዌ እንደሚወርድ ተማምኖ የነበረ ባላቅ የነቢዩን ቃላት ሲሰማ እንዴት እንዲህ ታደርገኛል? ጠላቶችን እንድትረግምልኝ አመጣሁ፣ አንተ ግን ባረካቸው እንጂ ምንም አላደረክልኝም ስል በስሜት ጮኸ። በመለኮታዊ ኃይል ተጽዕኖ ስር ሆኖ አምላካዊውን ፈቃድ የሚገልጡ ቃላትን የተናገረው በለዓም ለባላቅ የሰጠው ምላሽ እግዚአብሔር የሚለኝን ሁሉ ማድረግ እንዳለብኝ አልነገርኩህምን የሚል ነበረ። እግዚአብሔር ይርዳን። ልባችን ሌላ፣ አፋችን ሌላ እንዳይናገር፣ የምንኖርበትን እንድንናገር፣ የምንናገረውን እንድንኖር፣ የምናደርገውና የምናስበው የምንናገረው ተመሳሳይ እንዲሁ። በለዓም የማይኖርበትን ነገር ጠየቀ። በለዓም አሁንም ካሰበው ዓላማ መፈግፈግ አልተቻለው። በለዓም ይህን ችምችም ብሎ የሰፈረ መጠነ ሰፊ ህዝብ መመልከቱ ፍርሃት አሳድሮበት እነሱን ላለመርገም ወደኋላ እንዳለ በመገመት ንጉሱ ነቢዩን ወደ ሌላ ስፍራ ወስዶ ህዝቡን በአነስተኛ መጠን ብቻ ሊያይ እንደሚችል በሚችልበት አቅጣጫ ላይ አቆም። በዚህም ሰዓት ላይ እንደገና ሌላ ዘዴ ቀየሰና ለመርገም ሞከረ። ግን አፉ ከአፉ የሚወጣው አሁንም ቢሆን በረከት ነበረ። እንዲህ አለ፣ የዋሽ ዘንድ እግዚአብሔር ሰው አይደለም አለ። ይጸጸትም ዘንድ የሰው ልጅ አይደለም። ተናግሮ አያደርገውም? ምን ተስፋ ሰጥቶስ አይፈጽመውም? ምን የባርስ ዘንድ ትእዛዝ ተቀብያለሁ፣ እርሱ ባርኳል፣ እኔን ለውጦ አልችልም። በያዕቆብ መጥፎ ነገር ወይም ደግሞ አስማት የለም።
በእስራኤልም ጉስቁልና የለም። እግዚአብሔር አምላኩ ከእርሱ ጋር ነው፣ የንጉሱም እልልታ በመካከላቸው ነው ብሎ አረጋገጠለት። እንደገና መልሱ እዛ ይህ ባላቅ ተስፋ ቆረጠ። በል እንግዲህ ወደ መንገድ የተመለሰ አለው። ከዚህ በኋላ አትመርቃቸው፣ በቃ ይበቃሃል አለው። ተመለስ በቃ ወደ ሀገርህ። ምን አደርጋለሁ እግዚአብሔር ከልክለሃል። በዚህ ጊዜ በላም እንዲህ አለ፣ ያዕቆብ ሆይ ድንኳኖች፣ እስራኤል ሆይ ማደሪያዎች እንዴት ያማሩ ናቸው! እንደ ሸለቆዎች በወንዝ ዳር እንዳሉም የአትክልት ስፍራዎች ተዘርግተዋል አለ። በእግዚአብሔር እንደተተከሉ መሬቶች በውሃ ማጠገብ እንዳሉ ዝግባዎች ናቸው። በማድጋቸው ውሃ ይፈሳል፣ ዘራቸውም የተትረፈረፈ ውሃ ያገኛል። ንጉሳቸው ከአጋግ ይልቅ ይልቃል፣ መንግስታቸውም ከፍ ከፍ ይላል። እንደ አንበሳ አድፍጠዋል፣ እንደ እንስቱም አንበሳ አድብተዋል። ሊቀሰቅሳቸውም የሚችል ማን ነው? የሚባርኩህ ብሩህ፣ የሚባርኩህም የሚረግሙህም እርጉም ይሁኑ ብሎ በረከቱን ጨረሰ። በለዓም እንዴት ያለ ህዝብ! እንዴት ያለ ሰው! የእግዚአብሔር ህዝቦች ብልጽግና እጅግ ውብ ከሆነ ተፈጥሮ ጋር ተዋህዶ ቀርቦ እንመለከታለን። ነቢዩ እስራኤልን ለም ከሆነው የተተረፈረፈ ምርት ከምሰጠው ሸለቆ እንደ ውሃ እንደ ልቡ እንደሚያገኝ አትክልት ስፍራ ሲመስለው እንመለከታለን። ዝግባ እንደ ሊባኖስ ዝግባ ብሎ የምናገረው የሊባኖስ ዝግባ በየትኛውም የዓለም ክፍል ማደግና መብቀል የሚችል ዛፍ ነው። ቆላ ይሁን ደጋ፣ የሰሜን ዋልታ ይሁን ደቡብ ዋልታ፣ ሊከለክለው የማይችል በሁሉም ቦታ ስሮቹን ወደ ታች ሰርጎ በማስገባት የሚፈልገውን የሚያገኝ ዛፍ። የእግዚአብሔር ህዝብ እንደዛ ነው። ቆላ ይሁን ደጋ፣ ክረምት ይሁን በጋ፣ የሚከለክለው የሌለ እግዚአብሔር አምላኩ የሆነ ህዝብ ሁል ጊዜ የሚያብብና የሚያበራ ህዝብ እንደሆነ በለዓም ተናገረ። እንግዲህ እግዚአብሔር ይህንን ህዝብ ሊረግመው የተጠራን ነቢይ እንዲባርክ ካደረገ በኋላ ነቢዩ በመጣበት መንገድ እንዲሄድ ይህ ንጉሥ በቁጣ ተሞልቶ በፍርሃትና በቁጣ ይህንን ሰው አሰናበተው። በለዓም የማበረታቻ ቃላት ይሰጠኛል ብሎ ተስፋ አድርጎ የነበረው ባላቅ አሁን ሁሉን ነገር በተቃራኒ ሲያገኘው በንዴት ጦፎ በበለዓም ላይ በማሾፍ በል ቶሎ ወደ ቤት ሄድልኝ፣ ወሮታን አሳምሬ ሊከፍልህ ነበር፣ እግዚአብሔር ግን እንዳታገኝ ከለከለ አለው። ነገር ግን በለዓም እግዚአብሔር አስቀድሞ ለንጉሱ የሰጠውን ማስጠንቀቂያ መናገር ብቻ ሳይሆን መንገር ብቻ እንደሚችል ገለጸለት። በለዓም ወደ ህዝቡ ከመመለሱ አስቀድሞ ስለ ዓለም አዳኝ እንዲሁም ስለ እግዚአብሔር ጠላቶች መውደም እጅግ ውብና ልብን በሚያሞቅ ሁኔታ ትንቢት ተናገረ። እንዲህ የሚል ትንቢት ነው የተናገረው። አየዋለሁ አሁን ግን አይደለም፣ እመለከተዋለሁ በቅርብ ግን አይደለም። ኮከብ ከያዕቆብ ይወጣል፣ በትር መንግስት ከእስራኤል ይነሳል። የሞአብ ድንበሮች፣ የሴትም ልጆች፣ ወንዶች ልጆች ራስ ቅል ያደቃል የሚል ትንቢት ተናገረ። የክርስቶስን መምጣት፣ የክርስቶስን መወለድ፣ የክርስቶስን ገዥነት በለዓም ሳይወድ ተናገረ። በዚህ ሁኔታ ይህ ሰው ያልፈለገውን በመኖር ያልጠየቀውን በመናገር ያልተጠየቀውን በመናገር ቆይታውን በዚህ ሁኔታ ሲደመድመው እንመለከታለን። በዚህ ሰዓት ላይ ይህ በለዓም እጅግ በጣም ተናዷል። እስራኤል እንዴት ባለ ሁኔታ ቢሆን ነው የሚሸነፈው የምለውን ካልኩሌሽን መስራት ጀመረ። ይህ ህዝብ በእግዚአብሔር ላይ ታምኖ እስከኖረ ድረስ፣ ለእግዚአብሔር ትክክለኛ ህይወት እስከኖረ ድረስ የትኛውም ኃይል ከእግዚአብሔር ያለውን ታማኝነት ሊመልሰው እንደማይችል፣ የትኛውም ኃይል ሊረግመው እንደማይችል እግዚአብሔር ጋሻቸው እንደሆነ ተመለከተ። ከዚህ በኋላ አንድ ነገር አቀደ። ባላቅን እንዲህ አለው፣ አንድ ነገር እመክርሃለሁ አለው። ይህን ህዝብ በጦርነት አችለውም አለው፣ በዚህ አይነትም ረግመህ ፈጽሞ አታሸንፈውም። ነገር ግን አንድ ነገር እነግርሃለሁ፣ ይህ የሞአብ ህዝብ ምግባረ ብልሹ ህዝብ ስለሆነ፣ በምንዝር እጅግ የወደቀ ስለሆነ፣ በእያንዳንዱ መሰዊያዎች ስር ምንዝርን የሚያስታውቁበት መንገድ ስለነበረ አንድ ነገር እነግርሃለሁ አለ። ይህን ህዝብ ማሸነፍ የሚችለው
እግዚአብሔር ከረገመው ብቻ ነው። እግዚአብሔር ደግሞ እንድረግመው ከፈለክ ህዝቡ በመንዝር እንድወርቅ ካደረክ ብቻ ነው አለው። ከዚህ በኋላ አለ አብሬ እሰራለሁ፣ ይህ ህዝብ እስከምረገም ድረስ ካንተ ጋር ሆናለሁ አለ። በዚህ ተስማሙ። ከዛም በኋላ በልዓም ወደ ቤቱ ተመልሶ ሄደ። ከዚህ በኋላ እስራኤል እንዴት ነው የሆነው? እንዴት ባለ መንገድ ነው ከእግዚአብሔር የተለየው? ምንስ ነበር እግዚአብሔርና ህዝቡን የተለያዩ እንዲሆኑ ያደረገው? በልዓም እግዚአብሔር በሰጣቸው ትእዛዝ መሰረት እስራኤል ሞዓብን ሲወጉ ከሞዓባውያን ጋር አብሮ እንደሞተ መጽሐፍ ቅዱስ ይነግረናል። ነገር ግን በዚህ ክፍል ላይ ስናጠቃልል እግዚአብሔር በህይወታችን ለማምጣት የፈለገውን በረከት ለማምጣት የልባችንን ቅንነትና ታዛዥነት ይመለከታል። ልባችን የምናገረው ሌላ፣ አፋችን የምናገረው ሌላ ከሆነ ግን ለሰውም ለእግዚአብሔርም ክብር ልንሆን አንችልም። እግዚአብሔር አምላክ ህሊናችንን ሊቆጣጠር በሚፈልግበት ጊዜ ራሳችን ለእግዚአብሔር ለማስገዛት ራሳችንን ፈቃደኞች ልንሆን ያስፈልገናል። ህሊናችንን ከሚጠብቁ አንዱ ተወግዶ በምትኩ የክፉ ባህሪ ስፍራውን ሲወስድ የነፍሳችን መከለያ ይወገድና ሰይጣን በቀላሉ ገብቶ በተሳሳተ መንገድ ይመራናል። እንደ ዳዊት በየቀኑ ታማኝ ከሆነው ልብ ጸሎትን ማድረሱ ብቸኛው ከአደጋ መጠበቂያ አካሄድ ነው። እንዲህ ነው ያለው ዳዊት መዝሙር 17:5 ላይ አረማመዴ በመንገድህ ጸንቷል እግሮቼም አልተንሸራተቱም አለ። ወዳጆቼ እግሮቻችን እንዳንሸራተቱ የእግዚአብሔርን ቃል መስማት አለብን። እግዚአብሔር በሚመራን መንገድ መሄድ አለብን። ልባችን እየተታለለ ከሆነ እንንገረው ለእግዚአብሔር እንዲያቀናልን። እግዚአብሔር አምላክ የበልዓምን ፍጻሜ ሳይሆን የቅዱሳንን ሞት ልሞት ባለ በንግግሩ አልተገኘም። የቅዱሳንን ሞት እንድንሞት እግዚአብሔር አምላክ ጸጋውን ያብዛልን፣ በረከቱን በሕይወታችን ላይ ይሁን። እግዚአብሔር አምላክ ይባርካችሁ።